የቴሌቪዥን ፕሮግራም ተከታታዮች በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ዛሬ እግዚአብሔርን ቃል ይዞልን የሚመጣው ፓስተር አሸብር በላይነ ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። በጥሞና ተከታተሉት። የተከበራችሁ ተመልካቾቻችን እንደምን ከረማችሁ? ይህ በድል ድምጽ መንፈሳዊ ቴሌቪዥን ፕሮግራም በየሳምንቱ ይዘንላችሁ የምንቀርብላችሁ መልእክት ነው። ዛሬ እግዚአብሔር ቃል አብረን የምናየው ከኔ ጋር ነው። ፓስተር አሸብር በላይነህ ባላለሁ። አብረን የምንመለከተው የመጽሐፍ ቅዱስ ክፍል ከዘዳግም መጽሐፍ ይሆናል። የእግዚአብሔር የድልና የማዳን ኃይል በሚል አብረን የምንመለከት ይሆናል ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ዘዳግም ኦሪት ዘዳግም ምዕራፍ 33 ከቁጥር 26 እስከ 29 ይገኛል። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊት አውጥቶ አጥፋው ይላል። እስራኤልም ተማምኖ ያዕቆብ ምንጭ ብቻውን እህልን የወይን ጠጅ ባለበት ምድር ያኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉና በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? የከፍተኛነት ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታዎችህን ትረግጣለህ። ይህ ክፍል በጣም በብዙ ሰዎች ዘንድ ተወዳጅ የመጽሐፍ ቅዱስ ክፍል ነው። በተለይ እዚህ ክፍል ላይ የሚታወቀው እንደ እግዚአብሔር ያለ ማንም የለም የሚል ነው። ኦሪት ዘዳግም መድገም ማለት ነው። ትርጉሙ መድገም፣ ዘፍጥረትን፣ ዘኍልቍን፣ ዘጸአትን፣ ዘሌዋውያንን መድገም፣ ክለሳ ነው። ሙሴ የእግዚአብሔርን ታሪክ እየተረከ ከቆየ በኋላ ዘዳግም ላይ ነገሮችን ሁሉ ማጠናቀቅ፣ ኮንክሉዥን መስጠት ጀመረ ማለት ነው። እና በዚህ ክፍል ላይ የምትመለከቱት በተለይ የመጀመሪያው ቁጥር ላይ ይሹሩን ሆይ ይላል። የቁልምጫ የእስራኤል ስም ነው። እግዚአብሔር የሚወደውን ሕዝብ እያቆላመጠ ይጠራዋል። ኒክኔም እንደምንለው በእርግጥ ያንዳንድ ሰዎች ስም አይቆላመጥም፣ አስቸጋሪ ነው። ሌላ ትርጉም የሚሰጣቸው ስሞች አሉ። የእኔ ስም ግን ይመቻል። አሸብር እባላለሁ። እንግዲህ ስሜ አሹ ይባላል። አሹካ፣ አሹዬ፣ አሹነት፣ ቁልምጫው እንግዲህ በባለቤቴ ዘንድ የምጠራበት ስም አይደለም። ይሄ በእርግጥ ትንሽ የእሷ ደግሞ ለየት ይላል። ግን የሚወደው ሰው ለሚወደው ሰው ቁልምጫ ያወጣል። በውጭው ዓለም ደግሞ የሚወዱትም ሰው ሃኒ ይላል። ሃኒ ጣፋጭ፣ ጥሩ ጥሩ መዓዛ ያለው እንደማለት ነው። የሚወዱትን ሰው ያቆላምጣል። እግዚአብሔር ህዝቡን ያቆላምጣል። ይሹሩን ሆይ፣ ይሹሩን ሆይ የማቆላመጫ ቃሉ ነው። በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነትህ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ይህ ክፍል የሚያወራልን ከባድ ሰዓት፣ የሙሴ የኑዛዜ ሰዓት ነው። ሙሴ ይህንን ዘመን ካገለገለ በኋላ ህዝቡን ከመራ በኋላ ይህ ክፍል ሙሴ የመጨረሻውን ሞት ከህዝቡ ሊለይ ያለበት ሰዓት ነው። እንደሆነ የምታውቁት በምዕራፍ 33 ቁጥር 1 ላይ የእግዚአብሔር ሰው ሙሴ ሳይሞት የእስራኤልን ልጆች የባረከበት በረከት ይቺ ናት ይላል። ይቺ ናት። አነጋጋሪ የሆኑ ነጥቦች አሉ። ሙሴ አልሞተም የሚሉ ሰዎች አሉ። ነገር ግን መጽሐፋችን እንደሚናገር ሰው ሁሉ ይሞት ዘንድ ግድ ነው እና ባይቀበርም፣ ነገር ግን እንደ ሞተ እርግጠኛ የሚያደርገን በመጽሐፍ ኢያሱ ወልደ ነዌ ምዕራፍ 1 ላይ የእግዚአብሔር ባሪያ ሙሴ ከሞተ በኋላ ይላል ሞቷል ማለት ነው። እርግጠኛዎች የሚያደርገን ይሄ ነው፣ ሞቷል ሙሴ። ስለዚህ ክፍል ሙሴ ሳይሞት ለኑዛዜ የተናገረው ቃል ታውቃላችሁ። በአገራችን በኢትዮጵያውያን ባህል ኑዛዜ የሚናገር ሰው ይደመጣል። ሰው በምድር ላይ ሲኖር ሁለት ጊዜ ህዝብ ይከተለዋል ይባላል። አንደኛው ህዝብ የሚከተለው ያገባ ቀን ነው። ያገባ ቀን፣ ትዳር የመሰረተ ቀን፣ ህዝቡ ሁሉ አጃቢዎች ሁሉ ሙሽራው ወደሚሄድበት ቦታ ነው የሚሄዱት። ወደ ቀኝ ሲሄድ ወደ ቀኝ፣ ወደ ግራ ሲሄድ ወደ ግራ። በመሀል ያሉት መኪኖች አቁመው ሙሽራውን በዚህ ጋር ሂድ፣ በዛ ጋር ሂድ አይሉትም። ተከታዮች ናቸው። የመጀመሪያው ሰው በምድር ላይ ባለበት ዘመን ህዝብ የሚያስከትለው በትዳር
በሚገባ በሰዓት ነው ሙሽርነት ቀን ውብ ቀን ነው ድንቅ ቀን ነው ሙሽርነት ቀን ያገባችሁ ታቃላችሁ የምታገቡ ደግሞ ደፊት ታዩታላችሁ ያምራል ውበት አለው ማግባት መግባት ሳይሆን ማግባት መግባትና ማግባት ይለያያሉ ማግባት መጽሐፍ ቅዱሳዊ ህግ ነው መጽሐፍ ቅዱሳዊ ትምህርት ነው መግባት ግን ኢ መጽሐፍ ቅዱሳዊ ነው ወገኖች ሆይ እንግዲህ በዚህ ክፍል ላይ እንደምንመለከተው የእግዚአብሔር ቃል እንደሚያስተምረን ማለት ነው ውበት ያለው ነገር ነው ይሄ ነገር ደስ የሚል ነገር ነው ሁለተኛው ደግሞ ሰው በምድር ላይ ህዝብ የሚያስከትልበት ቀን የሞተ ቀን ነው የዚህ ዓለምን ዝም ነገር ከጨረሰ በኋላ ሰው ሁሉ ያስክሬን ሳጥን ይከተላል መኪናውን ይከተላል ታስታውሳላችሁ ወንጌል ላይ ያቺ ሴት ልጇ ከሞተባት በኋላ ለቀስተኞችና ቀባሪዎች ከኋላ ብዙ ነበር ያጋፋት ነበር ይላል ታውቃላችሁ በዚህ ዘመን የሚያቀብሩ ሰዎች ለተልኮ የተፈጠሩ ሰዎች አይደሉም ከፊት ለፊታቸው አስክሬን ኖሮ እነሱ ስለ ቀበሌ ያወራሉ ስለ ወረዳ ያወራሉ ስለ በርበሬ ስለ ሚጥሚጣ ያወራሉ ኮንሰርናቸው አይደለም የሞተው ሰው እነሱ ቀባሪዎች ናቸው እግዚአብሔር ከቀባሪዎች ያድናችሁ ቀባሪ ስለው በሁለት መንገድ በምድር ላይ አጃቢ ኖሯል እንግዲህ ይሄን ያመጣውት የሙሴ ህይወት በዚህ ሰዓት ላይ አጃቢዎች የሚሰበሰቡበት ሰዓት ሙዛዜ ነፍሱን ተጣል ሊሞት ነው የሰውዬ ታውቃላችሁ ባለጠጋ የሆነ ሰው በምድር ላይ ሀብታም የሆነ ሰው ብዙ ሆቴል ብዙ መኪና ብዙ ቤት ብዙ ገንዘብ ያለው ሰው 10ም ልጅ ኖሮት 14ም ልጅ ኖሮት 2ም ልጅ 3ም ልጅ ቢኖረው የኑዛዜ ቀን ሁሉም ሰው ይጠብቃሉ እሺ አባታችን የምትናገረውን እንሰማለን ይሄ ቃ የማን ነው ይሄ መኪና የማን ነው ይሄ ቤት የማን ነው ካንደበቱ የሚጠበቀው ይሄ ያንተ ነው እንዴ ነው የሙሴ ኑዛዜ ግን እንደዛ ነው ሙሴ ለህዝቡ ያወረሰው እግዚአብሔር ነው ገንዘብ አልነበረውም ሀብት አልነበረውም ንብረት አልነበረውም ሙሴ ተጠበቀ ኑዛዜው ነው ሊሞት ደርሷል ምንድነው የምትናገረው የመጨረሻ ቃል ምንድነው ሲተናገር ተብሎ ማይክ ሙሴ ጋር ተደረገለት ሙሴ እንደዚህ አለ ይሽሩን ሆይ የመጣንበት መንገድ ከባድ ነው በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም የኑዛዜ ቃል እግዚአብሔርን የሚመስለው የለም ጌታ ይተመሰገነው እግዚአብሔርን የሚመስለው የለም በብዙ መንገድ ውስጥ እኛ ማልፈናል እያለፈንም ነው ያለነው ስንቶቻችሁ እንደ እግዚአብሔር ያለ የለም ትላላችሁ እንደ እግዚአብሔር ያለ የለም ሙሴ ይሄንን የሚናገርበት ዋና ምክንያት ለምንድነው የእግዚአብሔር የድልና የማዳን ኃይል ያየ ሰው ስለነበር ነው ታሪክ ያለው ሰው ቃል ያለው ሰው ትምርት ያለው ሰው ምልክት ያለው ሰው ምስክርነት ያለው ሰው ነው ሙሴ ስለዚህም በዚህ ክፍል ላይ 3 ነጥቦችን አንስቼላችሁ ስለ ሙሴ ታሪክ እናወራለን የመጀመሪያው የምንነጋገርበት ለዚህ ህዝብ የማወርሰው አንደኛ መኖሪያቸው የዘላለም አምላክ ነው አላችሁ መኖሪያ በአሁኑ ዘመን በጣም አዲስ አበባ ውስጥ የመኖሪያ ጉዳይ አስፈላጊ ሆኗል ኮንዶሚኒየም ቤት ሰው ሁሉ ቤት አለው ቤት ይሰራል በመጨረሻው ዘመን ቤት የሚሰሩ ሰዎች እንደሚበዙ መጽሐፍ ቅዱስ ይናገራል ቤት ይሰራሉ ይላል ቤት ይሰራ ይገነባሉ ግንባታ መኖሪያ አለ ሙሴ መኖሪያ የዘላለም አምላክ ነው ቋሚ ቤት የላችሁም አላችሁ ስለ እስራኤል ትንሽ ልንገራችሁ እስራኤላውያን ለምን ነበር በምድር በነበሩበት ዘመን ቋሚ ቤት ያልነበራቸው ድንኳን የሚደረግላቸው ካህናት አሉ ሚመሩት በትራምፔት እና በሙዚቃ ነው በቀን እና በማታ ለሊት ላይ በሳታምት በቀን በደመናም ይመሩ ነበር ይላል መጽሐፍ ቅዱስ ለምን ነበር ተንቀሳቃሽ የሆኑት አምላካቸው እግዚአብሔር ዘላለማዊ ቤታቸው ስለሆነ መኖሪያ እነተኛ መኖሪያ የዘላለም መኖሪያ እግዚአብሔር ነው ስለዚህ አንድ ቦታ ላይ ተቀምጠው እነሱ ልክ ሲደርሱ ተመስገን አምላኬ ብለው የሚወልዱ ይወልዳሉ ገምሮቻቸው ያልፋሉ ልጆቻቸው ያልፋሉ ቁጭ ብለው አሁን ቤታችን እናስተካክላለን ብለው ከመሬት ጋር መጣበቅ ሲጀምሩ መሬት ቆፍረው ድንኳናቸው መትከል ሲጀምሩ አይታወቅም ድንገት መለከት ይነፋል ተነሱና ሄዱ ለምን እዚህ ቦታ አንቆምም ለምን እንደው እዚህ ጋር ቋሚ ማን ሆነው መኖሪያችሁ የዘላለም አምላክ ነው ወገኖች ወይ
የምድር መኖሪያ ጥሩ ነው ግን የዘላለም መኖሪያ ያለው ሰው በምድር መኖሪያውን አያሳስበው ሙሴ በእንዛው እየተናገረ ነው የእግዚአብሔር የማዳን ታሪክ ተራኪ ነኝ እንደ እግዚአብሔር ያለ ማንም የለም መኖሪያችሁ የሰው ቤት አይደለም በሰማይ ነው የምትኖሩት እግዚአብሔር ራሱ መኖሪያችሁ ነው God is your refuge refuge መጠለያ ነው መደበቂያ ነው መሸሸጊያ ነው እዚህ ነው መዝሙረኛው ዳዊት በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል መዝሙር 91 በልዑል መጠጊያ የሚኖር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ሁሉም በሚያደርግ አምላክ ጥላ ውስጥ ያድራል እግዚአብሔርን አንተ መታመኛዬ ነህ ለዋለሁ እደገፈዋለሁ ሙሴ ይህንን ዝም ብሎ የተናገረ ይመስላችኋል አይደለም እግዚአብሔር መኖሪያ ሆኖለት አይቷል እግዚአብሔር አስመልጦት ያቃል ስለዚህ በርጅናው ለናንተ ጥየላችሁ ይማልፈው ሙዛዜ ይሄ ነው እግዚአብሔርን ነው ምናዘዝላችሁ አምላካችሁ መኖሪያ ይሁንላችሁ መረቅኳችሁ በርሱ ኑሩ እኔም እመርቃችኋለሁ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በርሱ የምትኖሩ እንድትሆኑ የተመረቃችሁ ሁኑ በእግዚአብሔር መኖር ረፍት ያመጣል በረከት ያመጣል ባርኮት ያመጣል የዘላለም ክንዶሽ ካንተ በታች ናቸው ጠላትን ከፊትህ አውጥቶ አጥፋው ይላል እስራኤልም ተማምኖ ያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል ሰማያቱም ጠልን ያንጠባጥባሉ በእግዚአብሔር የዳነ ህዝብ ማን ነው እግዚአብሔር መዳኛ ነው እግዚአብሔር አስፈላጊያችን ነው እግዚአብሔር ጠቃሚያችን ነው እግዚአብሔር ህልውናችን ነው እግዚአብሔር ፕሬዘንሳችን ነው የመኖራችን ምክንያት ነው ስለዚህ ሙሴ የመጀመሪያ የሰጣቸው ለእስራኤላውያኖች አንድ ቁልፍ ነገር ቢኖር የማወርሳችሁ የምናዘዝላችሁ መኖሪያ የሆነውን እግዚአብሔርን ሰጣችኋለሁ አላቸው በምድር ላይ ያለው መኖሪያ ሁሉ አንጻራዊ ነው የምድር መኖሪያ የዘላለም መኖሪያ አይደለም በጣም የሚገርማችሁ አንድ ምስክርነት መስክርላችኋለሁ አንድ ጊዜ አንድ አገልግሎት ነበረኝ ወደ ሀያት አካባቢ እና የሀያት መንገድ እየተሰራ በነበረበት ሰዓት ላይ ወደዛ የሚወስደኝ አንድ ሰው ነበርና እሱ የነዳ በመዛ መኪና ሄድ ነበር በጣም አስቸጋሪ ነበር ዳገት ነበር ኮረኮንች ነበር ያስቸግራል ቤት ቦታውን አላቀውምና ረጅም መንገድ ሆነብኝ እና መኪናውን ይነዳ የነበረ ሰው ይሄ መንገድ በጣም አስቸጋሪ ነው ለመኪናም አስቸጋሪ ነው እንዴት ነው ስለው እንደዚህ አለ የምንሄድበት ቦታ ፕሮግራሙ የሚደረግበት ቦታ ቤቱ በጣም ያምራል አለ መንገዱን ሁሉ ተረሰዋል አለ መንገዱን ተረሰዋል እኔም ባይኖሬ አሰብኩ ይሄ ተፈጠረው እንግዲህ በጣም ቆየት ብሏል የዛሬ 11 አመት አካባቢ ምን አይነት ቤት ቢሆን ነው መንገድ የሚያስረሳ ምን አይነት ቢሆን ምን አይነት ዲጂታል ቤት ቢሆን ነው ምን አይነት በሪሞት ኮንትሮል የሚሰራ ቤት ቢሆን ነው እኔን የሚያስረሳኝ ቤት ብዬ በጉጉት ሰውየው ያለኝን እየጠበቅኩኝ እዛ ቦታ ላይ ደረሰኝ መኪናው ተከፈተልኝ ወደ መኖሪያ ቤት ገባው ቤቱ በሩ እንደተባለው በዲጂታል ነው ራሱ ሽ ብሎ ቢሄደው ገባው ሁሉ ነገር በሪሞት ኮንትሮል የሚሰራው መብራቱ የሚጨመረው የሚቀነሰው ሁሉም ነገር ሁነትም ከተቀመጥኩኝ በኋላ ጥቂት ሳስበው መንገዱን ረሳሁት ዋው እኔ ደግሞ አድናቂ ነኝ በጣም ቆንጆ ነገር ወዳለሁ አደነኩ ቤቱን አደነኩ መብራቱን ሁሉን ነገር አደነኩ መንፈስ ቅዱስ ግን እንደዚህ ያለኝ በመድራዊ ትንሿ መንገድ ተጉዘ በዚህ ቤት ያንን ከረሳው የሰማያዊውን መኖሪያን ቤት ደሞ ስታስበው የምድር ረጅሙን ዘመን ደሞ ትረሳለህ ሃሌሉያ ሃሌሉያ በጅባር ተሰራ የመኖሪያን ገባለን ዮሐንስ ወንጌል ምዕራፍ 14 ላይ ስፍራ ላዘጋጅላችሁ ይሄዳለሁ በዚያ ትኖራላችሁ አለ ጌታ ኢየሱስ የዘላለም መኖሪያችን እሱ ነው ኢየሱስ ክርስቶስ ራሱ መኖሪያችን ነው ራሱ መኖሪያችን ነው በሱ ውስጥ እንኖራለን ክብር ለስሙ ይሁን ወገኖቹ ስለ ኢየሱስ ክርስቶስ ስንናገር ይሞቀናል ደስ ይለናል ሌላ ቋንቋ የለንም ተናግረን የማንጨርሰው መልእክት አለን ክርስቶስ ስለዚህ የሙሴ ኑዛዜ ብር አልነበረም ቤት አልነበረም መኪና አልነበረም እቃ አልነበረም ልብስ አልነበረም እውቀት አልነበረም መጽሐፍቶች አልነበሩም እግዚአብሔርን እናዘዝላችኋለሁ አላቸው የእግዚአብሔር የድልና የማዳን ኃይል የመጀመሪያው ነጥብ ይሄ ነው ሁለተኛው ነጥብ እንዲህ ብሎ ይናገራል ቁጥር 28 ላይ
እስራኤል ሆይ ምስጉን በእግዚአብሔር የዳነ ህዝብ እንዳንተ ያለ ማንም የለም። እግዚአብሔር አዳይ ነው። እሺ ለገር ዝም ብሎ የሚናገር ይመስላችኋል? አይደለም። ታሪክ አለው። ወደ ኋላ ክሊክ ያረጋል። ሙሴ ክሊክ ያረጋል። ዘጸአት ምዕራፍ 15 ላይ እንዴት የግብጻውያንን ጦርነት በፈረሰኞች ታጅበው ሲመጡባቸው የኤርትራ ባህር ፊት ለፊታቸው ፈጦ ልንጠፋ ነው ልንሞት ነው ሲል ጌታ እግዚአብሔር በበትሩ ይሄንን ውሃ ክፈለው አለ። ያንን ውሃ ከፈለው። በዛ ጊዜ እስራኤላውያን ወጡ። ለዚህ እኮ ነው ምዕራፍ 15 ላይ ዘማሪዎች ተቋቁመው ነበረ። እነ ማርያም ዘምረዋል፣ ፈረስና ፈረሰኛውን ጥሎታልና ብለው መዝሙር አውጥተዋል። ሃሌሉያ። እንግዲህ አዝማቹ እሱ ከሆነ ቁጥሩ ምን እንደሚሆን ማሰብ ነው። ፈረስና ፈረሰኛውን ጥሏል። እግዚአብሔር ታድጎናል፣ ከግብፃውያን አድኖናል። በጣም የሚደንቀው ነገር ልክ እስራኤላውያን የግብፅን ባህር ተሻግረው ሊወጡ ሲሉ ፈርዖንና ሰራዊቱ ደግሞ መጡ። ከኋላ ሰራዊቱ፣ ከፊት ለፊት ያልወጣ ነው ያልተጨረሰው መንገድ። ነገር ግን እስራኤል እያዩ ደረሱብን ሲሉ ግብፁ የግብፅ ሰራዊት ፈረሶቹን ሁሉ ይዘው ሲገቡ ጸጥ ብሏቸው እግዚአብሔር ካለቁ በኋላ ውሃው ተከደነባቸው ይላል። እግዚአብሔር በማዳን አንደኛ ነው። እግዚአብሔር በማዳን ተወዳዳሪ የለውም። እኔ በሕይወቴ ውስጥ ብዙ ቦታ አድኖኛል። አንድ ጊዜ ለመንፈሳዊ ስብሰባ አድርገን ስንወጣ በነበርኩባት ዴክስ መኪና ውስጥ ትልቅ መኪና ገጭቶን እኛ በመኪናው ውስጥ ስንገባ መኪናው በላያችን ወጥቶ፣ ነገር ግን የነበርነው አራት ፓስተሮች ነበር። የጠራነው የጌታ የኢየሱስ ክርስቶስ ስም ነበር። እነሆ ዳነን። እንደውም ወስደው ሆስፒታል ባስቀመጡኝ ጊዜ እንዴት ነህ እባክህን ተመርመር፣ እኔ ምንም ነገር አለው የሆንኩት ነገር የለም፣ ምንም ነገር የማስታውሰው ነገር የለም። ራሴን በሚቀጥለውን ቀን አየሁ፣ ሶስተኛውን ቀን አየሁ፣ ምንም ነገር አልሆንኩም። ያ አስገራሚ ነው፣ ተአምራት ነው። የመላእክት ጣልቃ ገብነት አለው በጉዟችን ውስጥ። እኔ በሕይወቴ እንኳን አረሳውም የእግዚአብሔርን የማዳን ታሪክ። ስንቶቻችሁ ታስታውሳላችሁ? ከመኪና አደጋ፣ ከኦፕሬሽን፣ ከሆስፒታል፣ ከትምህርት ቤት፣ ከምጥ። ሴቶችማ ብዙ ጊዜ ምጥ ያሰቃያቸዋል። የመጀመሪያ ልጅ ሲወለድ፣ ሁለተኛ ልጅ ሲወለድ፣ ሶስተኛ ልጅ ሲወለድ፣ ከዚህ በኋላ አልወልድም ያላችሁበት ቀን አለ። በዛ ሁሉ አዳኝ ሆኖ አድኗቸዋል። ታዳጊ ነው። እኛ ሰዎች ስለሆነን ዝንጎች ነን። ከዳንን በኋላ ደግሞ እንረሳዋለን። ሙሴ ግን እንደዚህ አለ፣ ኑዛዜ አሁንም የእግዚአብሔርን ማዳን ነው የምሰጣችኋል፣ እናዘዝላችኋለሁ። እግዚአብሔር አሁንም ከጥላቶቻችሁ ያድናችኋል፣ ያዳናችሁ አምላክ አሁንም ያድናችኋል። የእግዚአብሔር ስም የተባረከ ይሁን። ዛሬ ማዳይ ነው፣ ዛሬም ያድናል፣ ዛሬም ይታደጋል። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ያለ ማን ነው? ከግብፅ እንዴት እንደዳንክ ታውቀዋል። እስራኤላውያኖች ብዙ አመል አልነበራቸው እንደምታስታውሱት። ልክ እንደ ሕፃን ልጅ ሲርባቸው ራበን፣ ስጋ ካልበላን መና ካልወረደልን እያሉ በብዙ መንገድ ተለምነው ሙሴ በአንቀልባ ሕፃን እንደሚታዘል አዝሏቸው ነው የወሰዳቸው። ግን የእግዚአብሔር ማዳን በዛ ሁሉ ውስጥ ነበር ወገኖች፣ ወይ በዛ ሁሉ ውስጥ ነበር። ዛሬም በእውነት ነው የምነግራችሁ፣ እግዚአብሔር አምላክ ከክፉ ሁሉ ያድናችኋል፣ ከክፉ ሁሉ ያድናችኋል። የጌታ የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል ይላል መጽሐፍ ቅዱስ፣ ይድናል። መዝሙር 91ን አሁን ደግሜ የማነብባት አንድ ምክንያት አለኝ። ይህ ቃል ዛሬም የሚሰራ ሕያው የሆነ ቃል ነው። በዚህ ቃል ውስጥ የእግዚአብሔርን የማዳን ኃይል ታያላችሁ። በሉል መጠጋ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ አለው። አምላኬ መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ፣ ከሚያስደነግጥ ነገር ሁሉ ያድንሃል። በእግዚአብሔር የደነገጠ ሰው በሌላ ነገር አይደነግጥም። እግዚአብሔር አንድ ጊዜ ካስደነገጣችሁ በክብሩ ጠላት አያስደነግጣችሁም። በቃ አለቀ። በእርሱ የዳነ ሰው አይፈራም። እግዚአብሔር መድኃኒቴ ነው አለ ዳዊት። እግዚአብሔር መድኃኒቴ ነው፣ ስለዚህ በሽታን አልፈራም። እግዚአብሔር ብርሃኔ ነው፣ ስለዚህም ጨለማን አልፈራም። እግዚአብሔር የሆነልን ነገር ሁሉ ከሆነ ሌላ የሚያስፈራን ነገር የለም ማለት ነው።
እርሱ ካላይ ወጥመድ ከሚያስደነግጥ ነገር ያድንሃል በላባዎቹ ይጋርድሃል በከንፈዎቹ በታይት ተማመናል you are secured ታውቃላችሁ በክርስቶስ የዳነበት ድነት ጥላት ክራክ የማያደርገው ፓስወርድ ነው ክራክ አይደረግም ታውቃላችሁ ቴክኖሎጂም ታቆሰዎች ለኮምፒውተር ፌስቡክ ክራክ ይደረጋል ኢሜል ክራክ ይደረጋል ያሁ ክራክ ይደረጋል ይሰበራል በተለያየ አቅጣጫ ላይ መረጃዎቻችንን ክራክ ያደረጉ ሰዎች በሶፍትዌሮች በተለያየ ፕሮግራሞች ይገባሉ ምክንያቱም በአለም ላይ ያሉ ጥበቦች ራሳቸውን የሚሰብሩ ናቸው ነገር ግን የዳንበት የክርስቶስ ድነት የእግዚአብሔር የማዳን ኃይል አስተማማኝ ፓስወርድ ነው ያለው የማይሰበር ክራክ የማይደረግ ጠላት ደፍሮ ሊገባበት የማይችልበት ድነት ሃሌሉያ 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 የተጠበቀነው በክርስቶስ ኢየሱስ ነው ሴኩርድ ሆነናል አስተማማኝ እኛ ጋር የትኛው ድርጅት እንደሆነ አላውቅም ግን በአስተማማኝ እጅ ላይ ነው ተያለ ያስተዋውቀ በቴሌቪዥን በአስተማማኝ እኛ ነን እንጂ በአስተማማኝ ላይ ያለነው መጽሐፍ እንደሚናገር በጆቼ ገብታችኋል ማንንም ሊያወጣችሁ አይችልም ይላል ማንንም አስተማማኝ ነው እግዚአብሔር ሃሌሉያ ሃሌሉያ ድንቅ አምላክ ድንቅ አምላክ ድንቅ አምላክ ድንቅ አምላክ አስገራሚ አምላክ ወደር የሌለው አምላክ አለን በመጨረሻ ሶስተኛው ነጥብ እነግራችሁና እጨርሳለሁ ሶስተኛው ነጥብ የእግዚአብሔር የድልና የማዳን ኃይል በጥላቶቻችን ሁሉ ላይ ከፍ ያደርገናል እርሱ የረድኤት ጋሻ የከፍታኛነት ሰይፍ ነው ጥላቶች ይገዙልሃል አንተም ከፍታዎቻቸውን ትረግጣለህ ይላል እግዚአብሔር አምላክ እስራኤላውያንን መታደግ ብቻ አይደለም ራስ አድርጓቸዋል ራስ ከፍ አድርጓቸዋል በጥላቶቻቸው ላይ ታውቃላችሁ በተለይ ብሉይ ኪዳንን በምናጠናበት ሰዓት የእስራኤላውያን ጥላቶች እስራኤላውያንን ይፈሯቸው ነበር ለምን አምላካቸው ኃይለኛ አምላክ እንደሆነ ይታወቃል ሞሎክ አይደለም ጣዖት አይደለም በድን አይደለም የማይሰማ የማይናገር አይደለም እግዚአብሔር ጆሮ አለው ይሰማል አይን አለው ያያል እጅ አለው ይሰራል ያው ነው ዛሬም የሚሰራ አምላክ ነው ያለው የእግዚአብሔር የማዳን ኃይል የእግዚአብሔር የድል ታሪክ በመጨረሻ ማጠቃለለው ሙሴ በሙንዛዜው ላይ ሶስት ነገር ጥሎላቸው እንዳለፈ ያሳያዋቸው ነው ያሉት የመጀመሪያው ማወርሳቸው እግዚአብሔርን ነው አለ በጌታ በኢየሱስ ክርስቶስ አምነን ለወለድናቸው ልጆች በትዳር ውስጥ ለወለድናቸው ልጆች ጥለንላቸው የምናልፈው ክርስቶስን መሆን አለበት የምናወርሳቸው ክርስቶስን ነው ክርስቶስ የዘላለም ሕይወት ነው ሙሴ እንደተናዘዘው የምንናዘዝላቸው የዘላለምን ሕይወት ነው ክርስቶስን እንሰጣቸዋለን ለሙሴ እንደ እግዚአብሔር ያለ ማንም አልነበረም እንደ ሙሴ ስንናዘዝ ሁለተኛው እሱ ረዳታችን ነው ያስመላጫችን ነው እሱ መሸሸጊያችን ነው ሪፊውጅ ነው መደበቂያ ነው መሸሸጊያ ነው አለ ሶስተኛው ደግሞ በጠላቶቻችን ሁሉ ላይ ያወጣናል አለ የእግዚአብሔር ማዳን በዚህ ሰሞን በእናንተ ሕይወት ውስጥ በከፍታ ይገለጥ ከፍታ ከፍታ የእግዚአብሔር ዓላማ ከፍታውን እንድንይዝ ነው በፕሮፌሽን በስራ በድርጅት በእንቅስቃሴዎቻችሁ ቢዝነስ ውስጥ ሁሉ ያላችሁ ለእናንተ ሁሉ የምናገረው የእግዚአብሔር የማዳን ኃይል በቤታችሁ ሲገለጥ ከፍታውን ትይዛላችሁ በብልጫ ሕይወት የሚገለጥ መንፈስ ምድሪቷ ላይ በከፍታ በእኛ የሚሰራ ኃይል ስላለ እግዚአብሔር እናመሰግናለን ስለዚህ ኃይል ስናገር ማለፍ አልፈልግ ወገኖች ሆይ ጸልይላችኋለሁ እግዚአብሔር አምላክ ኃይሉን በሕይወታችሁ ላይ ይግለጥ ድንበራችሁ ላይ ይግለጥ ስራችሁ ላይ ይግለጥ እንቅስቃሴያችሁ ላይ ይግለጥ በተያዛችሁበት ነገር ሁሉ ላይ ለመስበርና ለማሳለፍ ይሁን ዘንድ ይሄንን ኃይል እንድትካፈሉ ጸልያለሁ የተወደዳችሁ ተመልካቾቻችን የእግዚአብሔር የማዳን ኃይል ዛሬም ይሰራል ዛሬም በእኛ ሕይወት ውስጥ አለ እንግዲህ እስካሁን ስለቆያችሁ ስለተከታተላችሁ ያመሰግንኩኝ ለዛሬ ይበቃናል እላለሁ እግዚአብሔር ይባርካችሁ ደና ቆዩ የቀረበውን የእግዚአብሔር ቃል ትምህርት ፈጥሞን አስተከታተላችሁ እጅግ አድርገን እናመሰግናለን ማንኛውም አስተያየት ጥያቄ ቢኖራችሁ በስክሪን ላይ ባለው አድራሻችን ማግኘት ትችላላችሁ ስለነበረ ጊዜ እግዚአብሔር ስም የተባረከ ይሁን በሚቀጥለው ሳምንት እስክንገናኝ የእግዚአብሔር ጸጋ ይብዛላችሁ ጌታ ይባርካችሁ